ኤምባሲ በትዊተር የማህበራዊ መገናኛ አውታሩ ባወጣው ጽሑፍ የአምባሳደሯ የዛሬ ጉዞ የመጀመሪያ ይፋዊ ጉዞአቸው መሆኑን ገልጧል። አሜሪካ ከኢትዮጵያ ሕዝብ ጋር ያላትን ትብብርም የሚያሰምር ነው ሲል ኤምባሲው ጠቅሷል። የትዊተር ጽሑፉ ዩናይትድ ስቴትስ ኢትዮጵያ ውስጥ ድጋፍ ለሚያሻቸው ነዋሪዎች የነፍስ አድን ድጋፍ ለማቅረብ ቁርጠኛ ናት ሲልም ይነበባል። ዩናይትድ ስቴትስ ውስጥ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮጵያ ላይ የተሳሳተ አቋም ይዟል ባሉት የአሜሪካ መንግስት ላይ ጫና ለማሳረፍ ዛሬ ለተቃውሞ አደባባይ ወጡም። ሰልፈኞቹ ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት ከስልጣን ከተባረረ በኋላ የትግራይ ህዝብን አፍኖ በመያዝ ተመልሶ ወደ ስልጣን ለመምጣት የኃይል ሙከራ ማድረጉንና የግፍ ጭፍጨፋ መፈጸሙን ገልጧል። ጭፍጨፋና የኃይል ተግባሩን ስርዓት ለማስያዝ መንግስት ወሰደ ያሉትን እርምጃም የአሜሪካ መንግስት እንዲገነዘብ ለማድረግ መሰለፋቸውን አስታውቋል። የሱዳንና የግብፅ መንግስት ላይም ተቃውሟቸውን አሰምቷል። ወያኔና ሱዳን ግብፅ የፈለገው ቢተባበሩ ኢትዮጵያንና ኤርትራውያንን አንበረክኩም። ወያኔ ከሰልፉ አስተባባሪዎች አንዱ የሆኑት አቶ ከባዱ ሙሉቀን በላቸው የተቃውሞ ሰልፈኞቹ ለአሜሪካ የውጭ ጉዳይ ሚኒስትር ደብዳቤ ማዘጋጀታቸውንም ገልጧል። ለአሜሪካ የውጭ ጉዳይ ሚኒስትር ነው የሚሰጠው። ሰልፉ የሚካሄደው ዋሽንግተን ዲሲ የውጭ ጉዳይ ሚኒስትር ጽህፈት ቤት ፊት ለፊት እና እንዲሁም ደግሞ የአሜሪካ ዩኤስ ካፒቶል የሚባለው ማለትም የኮንግረስ እና የሴኔት መሰብሰቢያ የሆነው ፓርላማ ህንፃ ሁለተኛው ፓርቲ ይሆናል። ከስቴት ዲፓርትመንት ጀምረን ወደ ካፒቶል እንሄዳለን ማለት ነው። ኢትዮጵያውያኑ ሰልፈኞች የውጭ ኃይላት ጣልቃ ገብነትን በመቃወም በዋሽንግተን ዲሲ ዛሬ ካደረጉት ሰልፍ ባሻገር ነገ ኒውዮርክ ከተማ የተባበሩት መንግስታት ድርጅት ጽህፈት ቤት ፊት ለፊት ተቃውሟቸውን እንደሚያሰሙ ተገልጧል። በመጀመሪያው ዙር ያለ ስምምነት የተለያየው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነገ በትግራይ ጉዳይ ዳግም ለመምከር ቀጠሮ ይዟል። የመን ውስጥ ባለፈው እሁድ ብርቱ የእሳት አደጋ በደረሰበት የሳንአ የፍልሰተኞች ማቆያ ውስጥ በብዛት ይገኙ የነበሩት ኢትዮጵያውያን መሆናቸውን ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም አስታወቀም። እሳቱ ከባድ አደጋ ባደረሰበት ሃንጋር አካባቢ የሚገኘው የፍልሰተኞች ማቆያ ውስጥ ከ350 በላይ በአብዛኛው ኢትዮጵያውያን ስደተኞች እንደሚገኙ ዓለም አቀፉ ድርጅት ገልጧል። የተባበሩት መንግስታት ድርጅት የፍልሰተኞች ኩባንያ በበኩሉ የአገሪቱ መዲና ሳና ውስጥ በእሳት ቃጠሎ ከፍተኛ የመቁሰል አደጋ ለደረሰባቸው ፍልሰተኞች እርዳታ እንዲደረግ የሁቲ አማጽያን እንዲያመቻቹ አሳስቧል። እጅግ በተጨናነቀው የፍልሰተኞች ማቆያ ውስጥ እሁድ ዕለት በደረሰው የእሳት አደጋ የሟቾች ቁጥር በውል ባይታወቅም ከ170 በላይ ፍልሰተኞች መቁሰላቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ከግማሽ በላይ የሚሆኑት የደረሰባቸው የመቃጠል አደጋ ጽኑ መሆኑንም የዜና አውታሩ አክሎ ዘግቧል። እስካሁን ድረስ ለእሳት አደጋው መንስኤ ምን እንደሆነ ከተማዋን የሚቆጣጠሩት የሁቲ አማጽያን ያሉት ነገር የለም። ይህ ከቦን ከተማ የራይና ወንዝ አቅራቢያ የሚያሰራጨው የዶችቬሌ ሬዲዮ ነው። ኢትዮጵያ በሳምንቱ መጨረሻ የኮቪድ-19 መከላከያ ክትባት የመስጠት መርሃ ግብር በይፋ ልትጀምር መሆኑ ተገለጠ። የጤና ሚኒስቴር ዛሬ እንዳስታወቀው የክትባት መርሃ ግብሩ በፌዴራል ክልሎችና የከተማ መስተዳድሮች ቅዳሜ መጋቢት 4 ቀን 2013 ዓ.ም እንደሚጀምር አስታውቋል። ኢትዮጵያ ኮቫክስ ከተባለው ዓለም አቀፍ ጥምረት 2.2 ሚሊዮን የአስትራዜኔካ የኮቪድ-19 ክትባት ባሳለፍነው እሁድ መረከቧ ተዘግቦ ነበር። ክትባቱን ለመስጠት የሚያስችል የቅድመ ዝግጅት ሥራዎች መጠናቀቃቸውን የጤና ሚኒስቴር ገልጧል። የክትባት ቅድሚያ የሚያገኙትም ለተሐዋሲው ተጋላጭ የሆኑ የጤና ባለሙያዎችና ሠራተኞች፣ ዕድሜያቸው ከፍ ያሉና ተጓዳኝ ሕመም ያለባቸው የህብረተሰብ ክፍሎች ናቸው ተብሏል። የዩናይትድ ስቴትስ ብሔራዊ ጥበቃ ኃይል ከከተማይቱ በቀረበለት ጥያቄ መሠረት የዋና ከተማ ዋሽንግተን ዲሲን ጸጥታና ደህንነት ማስጠበቁን እንደሚቀጥል አስታወቀም።
የፌደራሉ ብሔራዊ የጥበቃ ኃይል መዲናይቱ ዋሽንግተን የገባው ከሁለት ወራት በፊት ነበር። በወቅቱ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች የአገሪቱ ምክር ቤት መስሪያ ቤት ህንፃ ካፒቶል አጥርን ጥሰው በመውረር ጉዳት አድርሰው ነበር። እስካሁንም ዋሽንግተን ዲሲ ውስጥ የሚገኘው ኃይል ቢያንስ ለሚቀጥሉት ሁለት ወራት ከ15 ቀናት ባለበት እንደሚቆይ የዩናይትድ ስቴትስ መከላከያ ሚኒስቴር ፔንታጎን አስታውቋል። የፔንታጎን ቃል አቀባይ ጆን ኪርቢ ወታደሮቹ በከተማይቱ የሚቆዩት በካፒቶል በቀረበላቸው ይፋዊ ጥሪ መሆኑን ትናንት በጋዜጣዊ መግለጫቸው ጥቁምታ ሰጥተው ነበር። There is an official formal request here in the building. እዚህ ህንጻ ፔንታገን ውስጥ እስከ መከላከያ ሚኒስትሩ የደረሰ ይፋዊ መደበኛ ጥያቄ አለ። እንደሚገባኝ አግዙን በሚል ከቀረበው ከዚህ ጥያቄ ጀርባ ያለው ዳራ ተጠናቋል። ዋና ሐላፊው ይህን ትንታኔ ቃኝተው በፍጥነት ውሳኔ ይሰጣሉ ብዬ ጠብቃለሁ። ሁሉም ሳይደር በዩናይትድ ስቴትስ መከላከያ ሚኒስቴር ጀነራል ሎይድ አውስቲን በተሰጠው ውሳኔ መሰረት በከተማይቱ ከሚገኙት 5200 ወታደሮች 2300 ያሉ ለጥበቃ ባሉበት ይቆያሉ ተብሏል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለመጀመሪያ ጊዜ ነገ ወደ አቡዳቢ ሊጓዙ መሆናቸው ተገለጠ። የእስራኤል መሪ ወደ ተባበሩት አረብ ኤሚሬቶች ሲጓዝ የቤንያሚን ኔታንያሁ የመጀመሪያቸው ይሆናል ተብሏል። እስራኤልና የተባበሩት አረብ ኤሚሬቶች ዲፕሎማሲያዊ ግንኙነት የጀመሩት ከስድስት ወራት በፊት ነው። እንደ በርካታ የዜና ምንጮች ከሆነ የእስራኤል ጠቅላይ ሚኒስትር ከልዑል አልጋውራሽ መሐመድ ቢን ዛይድ አልናህያን ጋር ለመወያየት አቅዷል። የጠቅላይ ሚኒስትሩ ከረዥም ጊዜያት በፊት የታቀደና ለበርካታ ጊዜያት ሲሸጋሸግ የቆየ መሆኑም ተጠቅሷል ጉዟቸው። እስራኤል ከበርካታ የአረብ አገራት ጋር ግንኙነቷን አድሳለች። ከተባበሩት አረብ ኤሚሬቶች በተጨማሪ ከባህሬን፣ ከሱዳንና ሞሮኮ ጋርም ዲፕሎማሲያዊ ግንኙነቷን ማደሷ ተገልጧል። ይህ አዲስ አበባ ያደረጉ የተለያዩ ሀገራት ዲፕሎማቶች ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ዛሬ ቀትር ላይ መቀሌ በሚገኝ ሆቴል ውስጥ መወያየታቸው ታውቋል። የዲፕሎማቶቹ ወደ መቀሌ መግባትን ተከትሎ ባንኮችን ጨምሮ በከተማዋ የሚገኙ ሱቆች፣ የማህበረሰብ መገልገያ ተቋማትን በመዝጋት የከተማዋ ነዋሪዎች ቤት ውስጥ በመቀመጥ አድማ መምታታቸው ተሰምቷል። አድማው በትግራይ ያለውን አስከፊ ሁኔታ ለዲፕሎማቶቹ ለማሳየት ነው ሲሉ የከተማዋ ነዋሪዎች መናገራቸውን የመቀሌ ወኪላችን ከስፍራው በስልክ ገልጾልናል። በጉዳዩ ላይ ከመንግስት ወገን ያገኘነው መረጃ የለም። የመቀሌውን የዶይቸ ቬለ ወኪል ሚሊዮን ኃይለ ስላሴን አዜብ ታደሰ ዛሬ ቀትር ላይ በስልክ አግኝታ ስለ ሁኔታው ጠይቀዋለች። ሚሊዮን ኃይለ ስላሴ ከመቀሌ እንደምናለህ። በቅርቡ በኢትዮጵያ የአሜሪካ አምባሳደር ሆነው የተሾሙት አምባሳደር ጌታ ፓሲንን ጨምሮ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮች ትግራይን ለመጎብኘት ወደ መቀሌ መግባታቸው ወይም እንደሚገቡ እየተነገረ ነው። መቀሌ እንዴት ሰነበተች? እንዴት ዋለች ትላለህ? አዎ፣ የዛሬ የመቀለ ሁኔታ ወይም እንቅስቃሴ ከጠዋት ጀምሮ ተቀዛቅሎ ነው የነበረው። ቀጥሎም ከረፋድ ጀምሮ ደግሞ ሙሉ በሙሉ የተዘጋበት ሁኔታ ነው ያለው። ከትላልቅ ጀምሮ እስከ ትናንሽ ሱቆች፣ ካፌዎች፣ መጠጥ ቤቶች እና ሌሎች አገልግሎት ሰጪ ተቋማት ተዘግተዋል። ታክሲዎች ስራ ቆመዋል። ባንኮች እና ሌሎች የፋይናንስ ተቋማት ተዘግተዋል። የግል መኪኖች እንቅስቃሴ፣ የሰዎች እንቅስቃሴም እንዲሁም የለም። የመንግስት ሰራተኞቹም እንዲሁ ስራ ላይ አይደሉም። ዛሬ ባለው ሁኔታ በአጠቃላይ ከተማዋ ጭር ያለችበት ሁኔታ ነው ያለው። እንግዲህ አምባሳደሮቹ ወደ መቀሌ መምጣትን ተከትሎ ባንኮችን ጨምሮ የተለያዩ ሱቆች፣ ተቋማት መዘጋታቸውን ሰምተናል። ከቤት ያለመውጣት አድማም እየተደረገ ነው ተብሏል። ምንድን ነው አድማው? አዎ፣ ምክንያቱ የዚህ ሁኔታ ምክንያቱ መቀመጫቸው ኢትዮጵያ ወይም አዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮች መቀለ መግባታቸው ተከትሎ በትግራይ ያለው ሁኔታ ለአምባሳደሮቹ በአድማው ለማሳየት ተብሎ መሆኑ ነው ከተለያዩ የከተማዋ ነዋሪዎች መረዳት የቻልኩት። ያው በትግራይ አስከፊ የሚባል ሁኔታ አለ። ስለዚህ ይህን መግለጽ የምንችለው ባለን አቅም ያው ቤት በመቀመጥ ቢዝነስ ተቋማት በመዝጋት እና በመሳሰሉት መንገዶች ተቃውሞ ለመግለጽ ተብሎ እንደሆነ ነው ተረዳሁት። አምባሳደሮቹ ይሄ አድማውን ይገነዘባሉ፣ በአጠቃላይ በትግራይ ያለው ሁኔታ ይገልጽላቸዋል ተብሎ
እንደሆነ ነው የከተማዋ ነዋሪዎች ወይም የአድማው ፍሳታፊዎች ቢዝነስ ተቋማት ያላቸው የሚናገሩት ማለት ነው። ስለዚህ ተቃውሞ ለመግለጽ ነው በዋንኛነት ከትናንትና ከሰዓት ጀምሮ እና ዛሬ የተለያዩ ሀገራት አምባሳደሮች መቀለ መምጣታቸው ተረጋግጧል። ዛሬ ቀትር ላይ ከግዚያዊ አስተዳደሩ የስራ ኃላፊዎች ጋር በፕላኔት ሆቴል መወያየታቸውም ከአስተዳደሩ ሰዎች ሰምቻለሁ። የመጡት አምባሳደሮች ብዛት ይሁን ከግዚያዊ አስተዳደሩ አካላት ጋር የተወያዩበት አጀንዳ ግን ያው ለማወቅ ያደረኩት ጥረት እስካሁን ድረስ አልተሳካም። ያው በተደጋጋሚ ስልክ እየደወልን መረጃን ማግኘት እየጣርን እንገኛለን። ይሁን እንጂ እስካሁን ድረስ የተሳካ ነገር የለም። ስለ አጀንዳውና ስለ አምባሳደሮቹ ብዛት የት ሀገር ናቸው የሚለው ዲቴል ለማወቅ ማለት ነው። በአጠቃላይ ግን ከጊዜ አስተዳደሩ ሰዎች ጋር እየተወያዩ እንደሆነ ግን ያው አረጋግጠናል ማለት ነው። እንደው ሌላው የትግራይ አካባቢ እንዴት ነው? የጸጥታ ሁኔታ፣ እርዳታ አሰጣጡ ጉዳይ ምን ይመስላል? እንግዲህ ያው ከመቀለ ውጪ ያለው ሁኔታ ለማንሳት ያክል በርካታ አካባቢዎች አሁንም የትራንስፖርት አገልግሎት ያልተጀመረባቸው ሁኔታዎች አሉ፣ ወደ ተለያዩ አካባቢዎች ማለት ነው። ያው ግጭቶችም በደቡብ ምስራቅ እና ማዕከላዊ ዞኖች ጨምሮ በተለያዩ አካባቢዎች ግጭቶች መኖራቸው ከተለያዩ የአካባቢው ነዋሪዎች ሰምቻለሁ። መፈናቀሎች መኖራቸውም እንዲሁ በተለይም ከትግራይ ምዕራባዊ ዞን በርካታ ሕዝብ የመፈናቀል ሁኔታ እንዳለም የሰማንበት ያየንበት ሁኔታ ነው ያለው። ይህም ይመስላል ማለት ይቻላል ባጭሩ። ተፈናቃዮቹ ምንም በተመለከተ ነው እና ወዴት ሄዱ? እንግዲህ ከምዕራብ የትግራይ ክፍል በርካታ ከተሞች ናቸው ተፈናቃዮች እየመጡ እንደሆነ የተረጋገጠው። የክልሉ ኮሚኒኬሽን ቢሮ ጊዜያዊ ኃላፊ እንደነገሩን እስካሁን ድረስ 577,000 የሚሆኑ ሰዎች ከትግራይ ምዕራባዊ ክፍል ተፈናቅለው ያው ወደ ሽሬ፣ ወደ አድዋ፣ ወደ አክሱም፣ ወደ ተንቤን ጨምሮ ከዛ ቀጥሎም ወደ ክልሉ ማዕከል ወደ ሆነ ወደ መቀለ የመጡበት ሁኔታ እንዳለ ነው እየተሰማ። ስለዚህ ይሄ በውስጥ ያለው መፈናቀል አሁንም እንደቀጠለ እንደሆነ እና በጣም አሳሳቢ ደረጃ ላይ እንዳለ ነው የጊዜያዊ አስተዳደሩ የስራ ኃላፊ የነገሩን። ስለዚህ ያው በዚህ ሁኔታ ነው ያለው ማለት ይቻላል። በአጠቃላይ ሚሊዮን ኃይለስላሴ ከመቀሌ ለሰጠህን ቃለ ምልልስ አመሰግናለሁ። አመሰግናለሁ አዜ። አድማጮች፣ በዚህ ዘገባ ላይ ከመንግስት ወገን ያገኘነው መረጃ የለም። ወደሚቀጥለው ዘገባ እንሻገራለን። በኦሮሚያ ክልል ሆሮ ጉድሩ ዞን ታጣቂዎች ከ20 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። የአይን እማኞች እንደሚሉት በዞኑ ደቢስ በተባለ ቦታ ጥቃቱ የተፈጸመው ባለፈው እሁድ የአካባቢው ነዋሪዎች ወደ ቤተክርስቲያን ባመሩበት ወቅት ነው። ነጋሳ ደሳለኝ የአካባቢው ነዋሪዎች አነጋግረው የሚከተለውን ዘገባ አጠናቅሯል። በሆሮ ጉድሮ ወለጋ ዞን አቤደንጎሮ ወረዳ ነዋሪ መሆናቸውን የነገሩን አቶ ዩሱፍ ደቢስ በተባለች ቦታ የበርካታ ሰዎች ሕይወት ማለፉንና ሌሎች መታገታቸውን አመልክተዋል። ጥቃቱ የተፈጸመው አብዛኛው ሰዎች ወደ ቤተ ክርስቲያን ሄዶ በነበረበት ሰዓት ሲሆን ጥቃት አድራሾቹም ሌሎች 20 የሚደርሱ ሰዎች ማገታቸውንም አክለዋል። በተለያዩ ቀበሌዎች ውስጥ የጸጥታ ኃይሎች ለስራ ወደ ሌላ ስፍራ መንቀሳቀሳቸውን ተከትሎ ታጣቂዎች ወደ መንደር በመግባት ጥቃት ስለማድረሳቸውም አብራርተዋል። ትናንትና ወዲያ ውርለት ለጦሙ ቤተ ክርስቲያን እንዲሄዱ ማለት አገቷቸው። አግተው ይዟቸው ጠፋ። ቄሱን አረዱት። ሌላውን ሰው 20ውን ሰው አግተውት እየጠፋ ነው። ያው 27 ቀን ነው። ቀበሌው ደቢስ ቀበሌ ይባላል። ወረዳው ደንጎሮ ይባላል። ዞን ሻምቡ ማለት ነው። በዚህ በደቢስ በሚባል ቀበሌ ነው። ወረዳው ደግሞ ደንጎሮ ነው። ዞን ሻምቡ ማለት ነው። ያው በወሰዷቸው አረዷቸው። ትናንትና ደግሞ ያው መከላከያ ያው ኦሮሚያ መከላከያ ገባ። ከዛ ፈርተው ደግሞ ያው መጀመሪያ ጊዜ ከደቡብ ለመከላከያ መጣ ሳማቸው ባይሆነባቸው ከዛ በኋላ ደግሞ አድረው ያው ዋሉ። በአስር ሰዓት አካባቢ ደግሞ ውሎ አድረው ማለት ነው። 28 ቀን ማለት ነው። በስምንት ሰዓት አካባቢ ታላይ መከላከያ መጣ። 10 ሰዓት አካባቢ ሄድ ከጨለመ በኋላ ያው ሬሳቸው ተገኘ። እነዚያ ልጆችም በህይወታቸው ተገኘ ማለት ነው። ካይሞቱ ያው መጀመሪያ የፊተኛው ጊዜ ሲመጣ ማለት ነው ከአቅማቸው በላይ ሆነ። ያው አንድ መከላከያ መጡ። ከዛ ሸሹ፣ ወደ ኋላ አልተመለሱ። እነሱ ያን ይዘው ሄደው የተጠጋቸውም የለም ያያቸውም የለም። ከዛ ሌላ ሀይል ከጨምሮ ወደ 10 መኪና ምናምን መጣ። ስንሄድ ሬሳውን ብቻ ነው ያገኘ ነው። ያም ደግሞ በቃ እንዳልሆነ ሆኖ ተጋቶ ምናምን ብለን ያገኘ ነው። እና ግማሹ አሁን ራሱ በህይወት ያለው ራሱ በቃ ቢያንስ ራብ ራሱ ትናንትና ራሱ እያልበላ አለ። ትናንት በስቲያ ያልበላ አለ። በራብ ራሱ እየተጋለጠ ያለ ወረዳው ራሱ ቷል። እና ይህን የመሰለ በቃ የሚከብድ ነገር ለእኛ ራሱ ደስ ብለን እንደምኖር ራሱ ይከብዳል። በቃ ብትል ሌላው የሆሮ ጉድሮ ወለጋ ዞን ነዋሪ በነገሩ መረጃ መሰረት ደግሞ የጸጥታ ኃይሎች እና ሚሊሻዎች ሽፍቶች በአካባቢው ገብተዋል መባሉን ተከትሎ በተለያዩ አቅጣጫ ከተንቀሳቀሱ በኋላ ከጸጥታ ኃይሎች
መካከል አንዱ ህይወቱ ማለፉን ተናግሯል። በወረዳው በደረሰው ጥቃት የጠፉ ሰዎችም እየተፈለጉ እንደሆነ ነዋሪው ገልጿል። ዛሬ ደግሞ ትናንትና ወርለትና እዲያሜለት ብዙ ሰዎች ያለፉት ያው ነው። በተስካላይ ነው ከበው የገደሏቸው እና ዋጋም የለው ግን ያው 22 ሰዎች አልቀዋል። ደግሞ የተወሰኑ ሰዎች ደግሞ እንደጠፉ ፍለጋ ላይ ነን። እርምጃም የተወሰደባቸው ነገር የለም፣ ስርም የተወሰደ ነገር የለም። አሁን እንዲያው ሀገሩ ላይ እና ወረዳው ላይ እየገቡት እኔ ተዋው ይሁን ተመሬቱ ይሁን አላውቅም። ጨር ሰው እንዲያለ ህጉን እየካደ ነው ያለ። ምንም ዋጋ የለው እና ለዚህ ምንም እኔ እንዲ ቦታ ላይ ተፈ እኔ ቦታውን ያጣ ነው ዳላ የላ ነበር ቦታ ጠላላን የላለው ብለን ነው በሆሮ ጉድሮ ወለጋ ዞን ተፈጠረ በተባለው ጥቃትና የደረሰውን ጉዳት አስመልክቶም ከዞኑ ዋና አስተዳዳሪ ተወካይና ከኦሮሚያ ክልል ፖሊስ ኮሚሽን ማብራሪያ ለመጠየቅ ያደረግኩት ጥረት ፈቃደኛ ባለመሆናቸውና ሌሎችም ስልክ ባለማንሳታቸው ሀሳባቸውን ማካተት አልተቻለም። ከወራት በፊት በሆሮ ጉድሮ ወለጋ አሙሩ ወረዳ በደረሰ ጥቃት እንዲሁ የሰዎች ህይወት ማለፉን የክልሉ መንግስት ገልጾ ነበር። በአካባቢው በደረሰው ጥቃትም እጃቸው አለበት ተብሎ የተጠረጠሩ የመንግስት ስራ ኃላፊዎች በቁጥጥር ስር እንዲውሉ መደረጋቸውን በወቅቱ ተገልጿል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። ፖለቲከኛው አቶ ልደቱ አያሌው በልብ ህመም ሳቢያ ከፖለቲካ መገለላቸውን ትናንት ይፋ ባደረጉት ረዘም ያለ ጽሑፍ አስታውቀዋል። አቶ ልደቱ ይፋ ስንብታቸውን ይፋ ባደረጉበት ጽሑፍ የህክምና እርዳታ አግኝቼ ጤናዬ እስኪመለስ ድረስ በህይወት የመሰንበት እድሌ ለመሞከር ስል ከማንኛውም አይነት የትግል እንቅስቃሴ ራሴን ለጊዜው ለማቀብ የተገደድኩ ስለመሆኑ በከፍተኛ ቁጭትና ሐዘን እገልጻለሁ ብለዋል። የኢትዮጵያ ፖለቲካ በእውቀት በምክንያታዊነትና በሐቀኝነት የሚካሄድ ሳይሆን ብሔርተኝነት፣ ጽንፈኝነት፣ ሴረኝነት፣ ጥላቻና ውሸት የነገሰበት ሆኗል ሲሉ ብርቱ ትችትም ሰንዝረዋል። ሰለሞን ሙጬ በዚሁ ጉዳይ ላይ ተጨማሪ ዘገባ አለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ባቀረቡት ጥሪ የአፍሪካ ህብረት የሰብአዊ መብት ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመተባበር በትግራይ ክልል ስለ አድማጮቻችን ቀደም ሲል ያዳመጣችሁት ዮሐንስ የሰራውን ዘገባ ነው። ይህንን በድጋሚ ቆየት ብለን እናቀርባለን። አሁን በአቶ ልደቱ ጉዳይ ላይ ሰለሞን ሙጭ የሰራው ዘገባ እንዲህ ይቀርባል። አንጋፋው ፖለቲከኛ አቶ ልደቱ አያሌው ተገቢውን የህክምና እርዳታ አግኝቼ ጤናዬ እስኪመለስ ድረስ በህይወት ለመሰንበት ከማንኛውም አይነት የትግል እንቅስቃሴ ለጊዜው ራሴን አቅቤያለሁ በማለት ስንብት ለመሰንበት በሚለው ዘለግ ያለ ማብራሪያ የያዘ ጽሑፋቸው ለጊዜው ከፖለቲካ እንቅስቃሴ ውጪ መሆናቸውን አስታውቀዋል። ኢትዮጵያ አሁን ከፍተኛ የህልውና አደጋ ውስጥ እንደምትገኝ፣ አሳሳቢ የእርስ በርስ ግጭት ውስጥ ከመግባቷን በላይ ከኤርትራና ሱዳን መንግስታት ግልጽ ወረራ ተፈጽሞባታል። ይህንን ግልጽ ወረራ ለመቀልበስ የሚያስችል ወኔና አቅም ያጣች ደካማ አገር ሆናለች ያሉት አቶ ልደቱ አያሌው ለዚህም መንግስት እያራመደው ነው ያሉት የተሳሳተ ያሉት የውጭ ግንኙነት ምክንያት መሆኑን ገልጸዋል። ኢትዮጵያ ለከፍተኛ የዲፕሎማሲ ጫና ተጋላጭ በመሆን ብሔራዊ ጥቅሞቿንና ሉዓላዊነቷን በአግባቡ ማስከበር የማትችልበት ሁኔታ ውስጥ መግባቷን የዚህ ተጠያቂውም መንግስት እንደሆነ ተናግረዋል። የሀገሪቱ ኢኮኖሚ ወደ ጥልቅ ቀውስና ኪሳራ ውስጥ እየገባ ይገኛል ሲሉም ፖለቲከኛው ተናግረዋል። ገዢው ፓርቲ ፖለቲካዊ ችግሮችን ህጋዊ፣ ዴሞክራሲያዊ፣ ሰላማዊ በሆነ አግባብ ከመፍታት ይልቅ አማራጭ ሀሳቦችን በማፈን ተቀናቃኞችን በማሰር የድርጅቶችን እውቅና በመሰረዝ ጭምር ከሰውታል። አቶ ልደቱ አያሌው ፓርቲያቸው ኢዴፓ ከተሰረዘ በኋላ በአቶ ግርማ በቀለ የሚመራውን ህብር ኢትዮጵያን በአባልነት ተቀላቅለዋል። በጉዳዩ ላይም አቶ ግርማ በቀለን ጠይቀናቸዋል። ልደቱን አይነት ሰው ከኢትዮጵያ ፖለቲካ መድረክ ላይ ማጣት ብዙ ነገር ማጣት ነው። እንደ ፓርቲ አይደለም የምናገረው፣ እንደ አገር ብዙ እናጣለን። የእሱን ሀሳብ የሚስማሙ የሚቃወሙ፣ ጭራሽ ሀሳቡን የሚፈሩም እንዳሉ ይታወቃል። ይሄ ሁሉ በሆነበት ግን የልደቱ በኢትዮጵያ ፖለቲክስ ውስጥ ያለውን አማራጭ መፍትሄዎችን በማቅረብ አዳዲስ የፖለቲካ አተያዮችንም ማሳየት ለመንግስት ወይም ሌሎች ፓርቲዎች ትልቅ ተሳትፎና ሚና የነበረው ሰው ነው። ይህም ማጣት በዚህም ጊዜ በጣም ፈታኝ። ዛሬ ለአቶ ልደቱ አያሌው ደውዬላቸው ነበር። በጽሁፍ ካሰፈሩት ውጪ ምንም ማለት እንደማይፈልጉም ገልጸውልኛል። ውሳኔው ያልተጠበቀ አይደለም የሚሉት ሌላኛው ፖለቲከኛ ኢንጂነር ይልቃል ጌትነት አቶ ልደቱ አያሌው በህመም ላይ ሆኖም ኃላፊነታቸውን ለመወጣት ጥረት አድርገዋል ይላሉ። በተለያየ መንገድ ኢትዮጵያ አሁን የእውነት ሀገር አልሆነችም።
ጥረትና ችሎታ የሚበረታታበት ውድድርና እውነት አሸናፊ የሆነበት ሀገር አይደለም። እውቀት፣ ችሎታ፣ ጥረት፣ ድካም በየትኛውም የህይወቱ መስክ ውስጥ ወደፊት መጥቶ ሀገራችን በመሪ ላይ የቆሙ ተቋማትና አስተሳሰቦች የሚመሯት ሀገር አይደለችም። አጠቃላይ ሀገራችን በብዙ ሁኔታዎች የሞራል መዳከምና የመንፈስ ዝቅጠት ያለበት ሀገር መሆኑ ቆይቷል። ይሄ እንደውም ኢንስቲትዩሽናላይዝድ የሆነ በሌላ ወገን ደግሞ እውነት የሚናገሩ ሰዎች ይሄ አስተሳሰብና አመለካከት ይገፋቸዋል፣ ይጠላቸዋል፣ ህይወታቸውን ያሳጣቸዋል፣ ታሪካቸውን ያዳፍነዋል። ይሄ የተለመደ ነገር ሆኗል። እንግዲህ በኢትዮጵያ ፖለቲካ በአምሳ አመት ውስጥ እና ሴራ፣ ሰንክ፣ ሸር፣ ተንኮል የሀገሪቷ ገዢ አመለካከት ሆኗል። ስለዚህ በዚህ ውስጥ የልደቱም አሁን የደረሰው ነገር ከነዛ ውስጥ አንዱ ነው። የእሱ ደግሞ በህይወት የመቆየት ፈተናን ያጋጠመው። ስለዚህ በህይወት ለመኖር ሲል የሚቻለውን ጠባብና የሚችለውን ነገር አድርጓል። ሌላ ነገር አይደለም። አሁን እሱ በህይወት መኖር አይገባህም የሚል ውሳኔ ነው የተወሰነበት። ሐኪም ቤት አትሄድም ነው የተባለው። ከዚህ እንድንወጣና እንግዲህ ኢትዮጵያ የእውነት ሀገር እንድትሆን አሁንም ቢሆን ትግላችን አጠናክረን መቀጠል ብቻ ነው። ሌላ ምንም ምርጫ የለም። የልብ ታማሚ ሆኜ ሳለ ወደ ውጭ ሄጄ እንዳልታከም በመንግስት ተጥሎብኛል ያሉት እግድ ለጊዜው ከዚህ ውሳኔ ላይ ቢያደርሳቸውም ገንዘብና ምክር እየሰጡ እንደሚቀጥሉ ግን አስታውሰዋል። አንጻራዊ ሰላምና መረጋጋት ባልተፈጠረበት ሁኔታ ወደ ምርጫ ውስጥ መግባትም አደገኛና ኃላፊነት የጎደለው ውሳኔ ነው በማለት አሳስበዋል። ለህዝቡ ግንዛቤ ስለ ዛሬዋ ኢትዮጵያ ብለው ባሰፈሯቸው 8 ነጥቦች ላይም ከእንግዲህ በገዢው ፓርቲ የሚባባስ እንጂ የሚፈታ ችግር አለመኖሩን ጠቅሰዋል። የህገ መንግስት ማሻሻያ እንደሚያስፈልግም ጠቅሰው ሀገሪቱን ከህልውና አደጋ መታደግ የሚችል ጠንካራ የፖለቲካ ፓርቲ የመፈጠርንም አስፈላጊነት አውስተዋል። መፍትሄውም ሁሉን አቀፍ የሽግግር ሂደት መፍጠር መሆኑን አመልክተዋል። ፖለቲከኛው አቶ ልደቱ አያሌው በህብር ኢትዮጵያ ውስጥ ያላቸው የፖለቲካ ተሳትፎ ይቀራል እንጂ ያላቸው የአባልነት ግንኙነት ይዘልቃል ያሉት የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ ፖለቲከኛው ሕክምናቸውን እንዲያገኙ የሚመለከታቸው ሁሉ ጫና እንዲያደርጉም ጠይቀዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። አድማጮች፣ ቀደም ሲል ያዳመጣችሁት ፖለቲከኛው ልደቱ አያሌው ከኢትዮጵያ ፖለቲካ ገለል ማለታቸውን የተመለከተ ዘገባ ነበር። ጠቅላይ ሚኒስትር አብይ አህመድ በትግራይ ተፈጽመዋል የሚባሉ የመብት ጥሰቶችን በመመርመር ረገድ ከሚመለከታቸው የተባበሩት መንግስታት ተቋማት ጋር ለመተባበር መንግስታቸው ፈቃደኛ መሆኑን ትናንት ማክሰኞ ለአፍሪካ ህብረት የሰላምና ደህንነት ምክር ቤት አስረድተዋል። የአፍሪካ ሰብአዊና የህዝቦች መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመተባበር ምርመራ እንዲያደርግ ፈቃደኝነታቸውንም ገልጸዋል። በዚሁ የምርመራ ጉዳይ ላይ ዮሐንስ ገብረ እግዚአብሔር የአንድ የፖለቲካ ተንታኝ አስተያየትን ጠይቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ባቀረቡት ጥሪ የአፍሪካ ህብረት የሰብአዊ መብት ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመተባበር በትግራይ ክልል ስለተፈጸመው የሰብአዊ መብት ጥሰት እንዲያጣራ ጠይቋል። የፖለቲካ ሳይንስ ምሁር የሆኑት አቶ ደያሞ ዳሌ ደጋ የአፍሪካውያን ችግር በአፍሪካውያን ይፈታ መባሉ በበጎ ጎኑ እንደሚመለከቱት ይገልጻሉ። እንግዲህ መግለጫው ለአፍሪካ የሰላምና ጸጥታ ምክር ቤት ነው የቀረበውና አሁን በዓለም ላይ ከውጭ ያለውን ተጽዕኖ ከውጭ የዲፕሎማሲ ተጽዕኖ ጫና፣ የሚዲያ ጫና፣ የሰብአዊ ድርጅቶች ጫና አፍሪካዊ በሆነ መንገድ መቋቋም አለብን የሚል እይታ ነው የሚመስለኝ። በአንድ በኩልም ያው ፖዘቲቭ ነው ለአፍሪካ ራሱ ማስረዳት መቻል፣ ለአፍሪካ ኢኒሽቲቭ ወስዶ የዘገየ ቢሆንም ለአፍሪካ ማስረዳት ደህና ነው የሚል ሀሳብ አለኝ። በመግለጫው በአንድ ወገን ገለልተኛ የሆነ የአፍሪካ አካል ያጣራው እየተባለ የሰብአዊ መብት ጥሰት አልተፈጸመም ተብሎ መጠቀሱ ደግሞ ትክክል እንዳልሆነ የፖለቲካ ሳይንስ ምሁሩ አቶ ደያሙ ይናገራሉ። እንግዲህ እውነቱን ለመናገር እዛ ቦታው ባልኖርም ሚሊተሪ ኮንፍሊክት ያው እርምጃ በሚወሰድበት ጊዜ ምንም አይነት ሰብአዊ መብት ጥሰት አልተፈጸመም ብሎ መናገር አስቸጋሪ ነው። መሆን ያለበት ከምርመራ ውጤት በኋላ ነው። ያንን ተናግሮ እንደገና ምርመራ ይካሄድ ማለት ደግሞ ኮንትራዲክተሪ ነው። ተፈጽሟል የሚል ጩኸት ካለ መባል ያለበት ምርመራ በተአማኒ በሆነ አካል እንዲካሄድ እናስደርጋለን ነው መባል ያለበት እና ትንሽ ይሄኛው ከኮንቴክስት
ጋር የሚሄድ አይደለም። አልተፈጸመም ምንም አይነት ሰብአዊ መብት ጥሰት ብለህ አንድ ቦታ ቆመህ ቀድመህ አታውቅም። ምርመራ ከመካሄዱ በፊት በሚመለከተው አካል መጣራት ሳይኖር ፍረጃ፣ ፖለቲካል ፍረጃ መቅረት አለበት። መለመድ እዚህ ጋር ፍሪደም ኦፍ ኤክስፕሬሽን ወይም የመግለጽ ነጻነት ካልክና የዲው ፕሮሰስ ወይም የህግ በህግ መሰረት መካሄድ አለበት የሚል ፕሪንሲፕል ተከትለ እንደገና የኮሙኒስት አይነት ፍረጃ መቅረት ያለበት ነው። እኔ ትምህርት ለሁሉም ሰው ማስረገጥ የምፈልገው ፐርሰናሊንም ብዙ ቦታ ግጭቶች ሲከሰቱ ቀድሞ ይከላይ ነው ብሎ ሲማውጣት ትክክል አይደለም። አንደኛ የተጎጂዎችንም መብት ላይ ፕሪጁዲስ ይፈጥራል። መቅረት ያለበት ነው። እኔ ያለኝ አቋም እንዲህ አይነት ነገር መቅረት ነው ያለበት። ከአሮጌ ጊዜ የመጣ ነገር ነው። ለውጥ ሊሆን ከሆነ ፍረጃ መቅረት አለበት ቀድሞ። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። ወደ መጨረሻው ዘገባችን እንሻገራለን። በባህር ዳር ከተማ የጥይት ተኩስ ስጋት እንዳሳደረባቸው የከተማዋ ነዋሪዎች ለዶች ቨለ ተናግረዋል። በጉዳዩ ላይ አለምነው መኮንን የሚከተለውን ዘገባ አጠናቅሯል። ከለውጡ በፊት በባህር ዳር አካባቢ የምሽት ተኩስ ለነዋሪዎቹ ፈተናና ስጋት ሆኖ ቆይቷል። ከዚያ በኋላ የተሻለ ሰላም ተፈጥሮ የነበረ ቢሆንም አሁን ደግሞ የምሽት ተኩስ ስጋት እንደሆነባቸው ነው ነዋሪዎቹ የሚናገሩት። በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ነዋሪ የሆኑ አንድ ግለሰብ እንደሚሉት ምክንያቱ የማይታወቅ የምሽት ተኩስ ስጋት እየሆነ መጥቷል። ልጆቻችን ሲያጠኑ ያመሹና የምሽት አየር ወላጆቻቸው ከመስሪያ ቤት ስንመጣ የመቀበል ቦታ ይላሉ። በዛን ጊዜ ያልታሰበ ተኩስ ከያቻቸው የድንጋይ ውርዋሩ የሚመስል ነገር ተኩስ ይናጣል። የስጋት ቀጠና ሆኖ አሰፈራ ምን አግኝተው ደም ተኩስ አንዳንዱ እሩምታ ነገር ነው። በአንዳንድ ጉዳዮች የሚያስመሹም ነገር ሊኖር ይችላል። የሚታመም ሰው ይኖራል። ቢደወልም ካን ተደዋውሎ ለመውጣት በጣም ሰው አሁን ስጋት ውስጥ እንዲገባ እየሆን ነው። ሌላዋ በከተማው የቀበሌ 13 ነዋሪ ተመሳሳይ ችግሮች እንዳሉና ከአንድ ሰዓት በኋላ ለመንቀሳቀስ ስጋቱ ከፍተኛ እንደሆነ አመልክተዋል። አንድ ሰዓት ከሆነ በኋላ የተኩስ ድምፅ ይሰማል። በፊት ቀለል ያለ ድምፅ ነበረ፣ ለምደነው ነበረ። አሁን ላይ ግን ከባድ መሳሪያ የሚመስል ነገርም እንሰማለን። ግን ጠዋት ስንነሳ መረጃ የሚሰጥንም ሰው የለም። አንዳንድ ግለሰቦችን ስንጠይቅ ደግሞ የደስታ ነው የሀዘን ነው እንደዛ አይነት ነገሮች እንሰማለን። ግን ተኩሱ በተደጋጋሚ ስለሚሆን እና ከመሸ በኋላም ስለሚተኮስ ሰው ላይ ያው ስጋት ነገር ይፈጥራል። የአማራ ክልል ሚሊሻ ጽህፈት ቤት ኃላፊ አቶ መኳንንት መልካሙ በቅርቡ በሰጡት መግለጫ ድርጊቱና ስጋቱ በእርግጥ እንዳላረጋግጠዋል። ይህ ሲተኮስ የሚያደርጉት ለተወሰነ ጊዜ አቁሞ ነበር። አሁን ደግሞ በየቦታው መተኮስ ተጀመረ። ባህር ዳር ላይ አሁን ተኩስ ተጀመረ። እዛ ላይ አሁን ቢሆን በዚች ክልል በዚች ሀገር ሰላም እንዳይኖር ልማት እንዳይኖር የሚፈልጉ አካላት ስላሉ የነሱ እጅ ነው ይህን የሚያደርገው እና ይህንን አሁን ቢሆን በሚገባ ገምግመን ወደ ስራ መግባት አለብን የሚለው ሀሳብ የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ለዶቼ ቬለ እንደተናገሩት ቀደም ሲል የምሽት ተኩሶች እንደነበሩና ህብረተሰቡ በተለያዩ መንገዶች ቅሬታውን ሲያቀርብ እንደነበር አስታውሰው ያን ተከትሎ ችግሮች እንዲወገዱ ተደርጎ እንደነበር ተናግረዋል። ይሄ ክልል አጠቃላይ በብዙ ችግር ውስጥ ያለፈ ነው። ለውጡ ንቅናቄ ከተጀመረ ጊዜ ጀምሮ ከ2008 ጀምሮ እስከ 2011 ድረስ ከፍተኛ የሆነ ንቅናቄ የነበረበት ነው በክልሉ። እንዳልከው በተለይ ጥይት መተኮስ በተለያዩ ከተሞች አካባቢ ነበር። እንደዛን በተቻለ መጠን በአብዛኛው ህዝባችንን በማስተማር ጸጥታ ኃይላችንንም በተለያየ መዋቅር በመስራት አደረጃጀት በመስራት ያንን በከፍተኛ ደረጃ ቀንሰነዋል። በተሰራው ከፍተኛ ስራ በአማራ ክልል አሁን በተጨባጭ ሰላም ሰፍኗል ሲሉ አረጋግጠዋል። ውስጣዊ ሰላማችን በአስተማማኝ ሁኔታ አሁንም ማረጋግጥልህ አማራ ክልል ሰላም ይህንን ማንም ሰው እርግጠኛ መሆን አለበት። ህግ በማስከበሩ ዘመቻ አመራሩና የጸጥታ አካሉ ወደ ግንባር ሄዶ በመቆየቱ በተፈጠረው ክፍተት በተለያዩ ምክንያቶች አሁን በምሽት የተኩስ ድምፅ መኖሩን ጠቁመው፣ ሆኖም ከቁጥጥር ውጭ አይደለም ድርጊቱ የሚቆምበት ሁኔታ ይኖራል ነው ያሉት። በክርስትናም ተኩስ ነው፣ በሰርግም ተኩስ ነው። ዘመድ ከክፍለ ሀገር ከመጣ ዘመድ የመጣ ብሎም ተኩስ በሆነ ባልሆነው ተኩስ መቆም አለበት። ይህ ትክክል አለ። አንድ ወቅት ላይ ይህንን ጉዳይ የምንቆጣጠርበት ዘዴ ዘርግተን አስቆመነዋል። አሁን ደግሞ እንደምታውቀው ከአብዛኞቻችን ግንባር ነው የነበር ነው። እንግዲህ ወደዛ ካይስተ ደግሞ እዚህ ከተማ ካያሉ ይመለሳል፣ ወደዛ ወደ ኖርማል እንትኑ ይመለሳል ማለት ነው። አሁን ሰሞኑን ኦልሬዲ ቅድ አውጥተን እንዲህ አይነት ነገር አይደገምም፣ እንዲህ አይነት ነገር እንዲያደርግ ካለ ጸጥታ ኃይላችን ለዚህ ዝግጁ ስለሆነ ይሄ ከአቅም ውጭም ከቁጥር ውጭም የሆነ ነገር አይደለም። የአማራ ክልል የሚሊሻ ጽህፈት ቤት ኃላፊው አቶ መኳንንት መልካሙ በበኩላቸው የህገ ወጥ መሳሪያ ዝውውር አንዱ ችግር እንደሆነ አመልክተው
ችግሩን ለማስወገድ ከጸጥታ አካላት ጋር እየተሰራ እንደሆነ አስረድተዋል። ፈተና ህገወጥ የትጥቅ ዝውውር ይህ እንደተመለከተ ችግሩን ለመፍታት ጥረቶች እየተደረጉ ነው ያሉ አንዳንዶቹ በህግ ሊመለሱ እና ወይም በህግ ተጽዕኖ ለማሳደር ጥረት እየተደረገ ነው ያለው የፌዴራል መንግስት። አሁን በቅርብ ጊዜ ያወጣ አዋጅ አለ፣ ዝርዝር መመሪያ ሲወርዱ በዛ ሙሉ በሙሉ ይመለሳል ብዬ አስባለሁ። ሁለተኛ ዋነኛው አስተሳሰብ መቀየር፣ በዚህ ላይ እያንዳንዱ የህብረተሰብ ክፍል የጦር መሳሪያ ስጋትና አደገኝነት በደንብ እንዲረዳው ማድረግ፣ ይህ እየሰራ ነው ያለ አለም ነውያን ሴቶች አሁን በፖለቲካ ተሳትፎም ሆነ በከፍተኛ የመንግስት የኃላፊነት ስፍራዎች የተጣለባቸውን ኃላፊነት ሲወጡ የተሻለ የሰሩት ደግሞ ስማቸው በመልካም ሲነሳ ይሰማል። በኢኮኖሚ ውስጥም ቢሆን በስራ ፈጣሪነታቸውና በታታሪነታቸው ከሀገራቸው አልፈው በዓለም አቀፍ ደረጃ ስምና ዝናን ያተረፉም እንዲሁ አሉ። ጥቂቶች ወደፊት ወጥተው ብዙዎችን አስከትለዋል። ሌሎች በርካታ ከኋላ ያሉትን ደግሞ በብዙ አስቸጋሪ ሁኔታ ውስጥም ቢሆን ከተጉ ካሰቡበት መድረስ ይቻላል አስብለዋል። ጤና ይስጥልኝ አድማጮች፣ በዛሬው የኢኮኖሚው ዓለም ዝግጅታችን ከራሳቸው አልፈው ለብዙዎች የሥራ ዕድልን የፈጠሩም ከተነሱበት ይልቅ ተስፋ የሚያደርጉት ቀርቦ የሚታያቸው ሴት ትጉሃንን ተሞክሮ ይዘን ቀርበናል። እንደ ተቀረው ዓለም ሁሉ የወንዶች የኢኮኖሚ የበላይነት ጎልቶ በሚታይባት ኢትዮጵያ ጥቂቶች ቀላል የማይባለውን ፈተና ተጋፍጠው ውጤታማ ሆነዋል። ማህበራዊ ወግና ልማዶችን አሸንፈው ከተነሱበት ቤታቸው ተሻግረው ለብዙዎች የሥራ ዕድል ፈጥረዋል፣ ስኬትን ተጎናጽፈዋል። ትልቅ ቦታ ለመድረስ መነሻው ወሳኝ ነውና በመነሻቸው ላይ ያሉ ወጣቶችን አነጋገርን። ሳምራዊት አድራ ትባላለች። የአዲስ አበባ ከተማ ነዋሪ ናት። በአካውንቲንግ የመጀመሪያ ዲግሪ ተመርቃለች። በቢዝነስ አድሚኒስትሬሽን የትምህርት መስክ ደግሞ የሁለተኛ ዲግሪዋን በመስራት ላይ ሳለች ነበር አንድ የሥራ ሐሳብ የመጣላት። ሐሳቡ ተቀጣሪ የነበረችበትን የመንግሥት ሥራ የሚያስተው ነበር። በመንግሥት የሥራ ዕድል ለመቀጠር አስቸጋሪ በሆነባት ሀገር የተገኘን ሥራ ትተው አዲስ ሥራ በራስ መጀመር ቀላል አልነበረም። አሰበች፣ አቀደች፣ አደረገችው። ጊዜ አልፈጀባትም። በርካቶች የተሰማሩበትን የቡና ማፍላት ሥራ በራሷ መንገድ መታ በአጭር ጊዜ ውስጥ ተወዳጅነትን ማግኘት ችላለች። ከተቀጣሪነት ራሷን ማስመለጧን በአንደበቷ ትገልጻለች። ወደ ስራ ልገባ ያሰብኩትኝ በፊትም እንዲሁ ፍላጎቱ ነበረኝ። እንዲህ ቡና እንዲሳይ ምናምን እንዲህ አይነት ነገር ብሰራ፣ በትንሽ ማርኬት ጥሩ የሆነ ነገር ብሰራ የሚል ሁሌም አስብ ነበር። ለዛ ነው የምወደውን ስራ ልስራ ብዬ ወደዚህ የተሰማራሁት እና ተቀጥሬ ሰራ ነበር። በብዛት ስራ ልምድ የሰራሁትን ፋይናንስ ላይ ነው። የመንግስትም የግል ድርጅትም ሰርቻለሁ። ግን ሁሌ ተቀጥሬም ቢሆን ይህን ስራ አስብ ነበር። በቃ አንድ ቀን የሆነ ነገር የራሴ ነገር በትንሽ ማርኬት ትልቅ ነገርም አይደለም ግን በትንሽ ነገር ብዬ ሁሌ ዊሽ አደረግ ነበር፣ እንደዚህ አይነት ነገር ስራ ብሰራ በሚል ማለት ነው። በድፍረትና በጥረት ወደዚህ የመጣሁት። ቤተሰብ ልጆቹን ቀርጾ የሚያሳድግበት መንገድ ለልጆች ስኬት አይነተኛ አስተዋጽኦ አለው። በተለይ ለሴት ልጆች እጅጉን ወሳኝ ነው። ለዚህ ጥሩ ማሳያ ደግሞ መሰረት ሳኒ ናት። መሰረት በአዲስ አበባ ከተማ ንፋስ ስልክ ክፍለ ከተማ ነዋሪ ናት። በጤና ሳይንስ የትምህርት መስክ ተመርቃለች። እርሷ ግን በተመረቀችበት የትምህርት መስክ ተቀጥሮ ከመስራት ይልቅ የራሷን ስራ መፍጠር ወደ ተሻለ ስኬት እንደሚያደርሳት ታምናለች። ሴት ከጠነከረች መድረስ የምትፈልግበት ከመድረስ የሚያግዳት የለም የምትለው መሰረት ለሴት ልጅ ስኬት መሰረቱ ቤተሰብ ነው ትላለች። በእርግጥ የቢዝነሱ መሰረት ያለኝ ከቤተሰብ ነው። ከዛ ያየው ባደግኩት ነገር ነው። ከራሴ ከኤሌመንተሪ ጀምሮ እስከ ሀይ ስኩል ከዛም እስከ ኮሌጅ ያለውን የትምህርት ጊዜ ከጨረስኩኝ በኋላ ወደ ቢዝነሱ ዓለም የገባሁት ማለት ነው። እና ውርሱ ወይንም ደግሞ የቢዝነስ ሀሳቡ ከቤተሰብ የመጣ ነው። ከዛ ከቤተሰብ የጀመርኩትን ነው በራሴ መንገድ የተለያየ ስራን ብሰራም አሁን ወደ ሬስቶራንት ስራ የገባሁት በራሴ መንገድ ነው። ሳምራዊትና መሰረት ዛሬ በድፍረት ከጀመሩት ትንሽ ስራ ይልቅ ነገ ሰፍቶ የሚታያቸው ድርጅታቸው ነው የሚታያቸው። ለዚህ ደግሞ ከእነርሱ ቀድመው ስኬትን የተጎናጸፉ ሴቶች ምሳሌ ሆነውላቸዋል። የይቻላል ስሜትን ይዘው ነጋቸውን ዛሬ ላይ መስራት ጀምረዋል። እኔም የማስበው ትልቅ ስራ በቃ አሁን ዛሬ በዚህ በትንሽ ነገር ጀመርኩኛለ ነገ አንድ ሁለት ሶስት አራት ብዬ የምከፍተው ቤት የተሻለ ጥሩ ነገር ነው የማስበው። ያን ህልሜ እንግዲህ የዛሬን አላይም ማለት ዛሬ በአንዴ እንዳሰብከው ብዙም ላይሆን ይችላል፣ ነገ ግን ጥሩ ነገር ይኖራል እና ያ ነው
ማለት ከስራው አንጻር አሁን እኔ ከምሰራው ስራ አንጻር ገበያም ሊቀዘቅዝ ይችላል ወይ ስራ ላይ ኖር ይችላል ነገ ደግሞ የተሻለ ነገር ሊመጣ ይችላል። አንድ ቀን ስራ አልተሰራ ማለት የሚጠፋ ብዙ ነገር አለ። ገንዘብ መግባት ሲኖርበት ሳይገባ ሲቀር ብዙ የሚጎል ነገር አለ። ስለዚህ ነገን ደግሞ የተሻለ እንደሚሆን አስቦ ለነገ ጠንክሮ መነሳት ነው እንጂ ዛሬ ስላልተሳካ ዛሬ ላይ መቅረት አለበት ብዬ እኔ አላስብም። የራሳቸውን ስራ ፈጥረው ወደ ስራ የገቡ ሴቶች ሁሉ ላይሳካላቸው ይችላል። ያሰቡት ቀርቶ ያላሰቡት ተከስቶ ተስፋ አስቆራጭ ሁኔታዎች ሁሉ ሊፈጠሩ ይችሉም ይሆናል። ነገር ግን ይህን ሁሉ ተቋቁሞ ካሰቡበት መድረስ እንደሚቻል መሰረት ተናገራለች። ሴት ልጅ ሁሉን ነገር መሆንም ማድረግም ትችላለች፣ የበለጠም ደረጃ መድረስ ትችላለች። እና የኔም ፕላን ይሄ ትንሹ ነው። ነገ ከነገ ወዲያ ደግሞ የተሻለ ነገር ላይ እንደምደርስም አውቀዋለሁ፣ እደርሳለሁ። ቤት ውስጥ ያስቀመጣቸውን ነገር መፍትሄ መፈለግ ነው። በዙሪያቸው ያለውን ነገር ችግር የሆነውን ነገር መጀመሪያ ፈልጎ ማግኘት ነው። ከዛም በኋላ መውጫው መንገዱ ቀላል ነው። በኢኮኖሚውም ሆነ በፖለቲካ ብሎም በሌሎች ማህበራዊ ዘርፎች ስኬታማ ለመሆን ትምህርት ዋነኛውና መሰረታዊው ነው። ለሴት ልጆች ደግሞ የግድ ይላል። በወላጆቻቸው ድጋፍ ተምረው በራሳቸው ጥንካሬ ውጤታማ ሆነው በወንዶች ጭምር በማይደፈሩ የሥራ መስኮች ተሰማርተው ውጤታማ የሆኑ ሴቶች ጥቂቶች አይደሉም። በዚህ ረገድ ከሀገራቸው ኢትዮጵያ ወጥተው በተቀረው ዓለም ስኬትን የተጎናጸፉ ወደ ሀገር ተመልሰው ባለ ሀብት የሚለውን ስም እስከ መጎናጸፍ የደረሱም እንዲሁ። ወይዘሮ አስቴር ሰለሞን ለዚህ አንድ ማሳያ ናቸው። በሀገሪቱ በአይነቱ የመጀመሪያ የሆነ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ጨምሮ በትምህርትና ሆቴል እንዲሁም በቱሪዝም መስኮች ተሰማርተው ሀብት አፍርተዋል። ለብዙዎች የስራ እድልም ፈጥረዋል። ለዚህ ደግሞ ሴት ልጅ በተገኘው አጋጣሚ ሁሉ መማር ይኖርባታል ይላሉ። ሴቶች በተገኘው አጋጣሚ ትምህርታቸው ላይ መበርታት አለባቸው። አንድ ጊዜ ተምረው ብቻ መቆየትም ሳይሆን የተለያዩ ስልጠናዎችንም ወሰድና ራሳቸውን ቢያንስ ለማህበረሰቡ የተሻለ ሆነው መታየታቸውን ማሳየት አለባቸው ብዬ አስባለሁ። ይሄ ሲባል ጫናው ቀላል አይደለም። የቤት ውስጥ ስራ አለ፣ እናትነት አለ፣ ሚስትነት አለ። እንደገና ደግሞ ውጭ ወጥቶ ከወንዱ ዓለም ላይ ተወዳዳሪ ሆኖ በስራ ማሸነፍ አለ ማለት ነው። በኢትዮጵያ ከአነስተኛ የአገልግሎት ስራ ጀምሮ እስከ ከፍተኛ ኢንቨስትመንት የተሰማሩ ሴቶች የመኖራቸውን ያህል ሴቶች እርስ በርሳቸው ሲደጋገፉና ትስስር ሲፈጥሩ አይታዩም ይባላል። በየአገልግሎት መስጫውም ሆነ የንግድና ኢንቨስትመንት መስኮች ሴቶችን የሚያስተሳስሩ ሁኔታዎች ቢመቻቹ ብቅ ብቅ በማለት ላይ የሚገኙትን ታታሪ ሴቶች ለማብዛት አይነተኛ መፍትሄ ስለመሆኑ ወይዘሮ አስቴር ይመክራሉ። ሴቶች ደግሞ እርስ በርሳችን በተለይ የንግዱ ላይ የንግድ ትስስር ብናደርግላለሁ በብዛት እየተሰራበት አይደለም። እኔ በግሌ ያን ለማድረግ ሞክራለሁ። ቅድም በጠቀስኳቸው ባለኝ ድርጅት ላይ አብዛኛዎቹ ሰራተኞች ሴቶች እንዲሆኑ እሰራለሁ። ኢቭን አቅራቢዎችንም ብዙ ሴቶች ያሉበትን እመርጣለሁ። ካምፓኒው ለእኔ ድርጅት የሚያቀርብ ከሆነ የሴት ባለቤት፣ ይሄ በጣም በጣም አስፈላጊ ነው። አንደኛ እርስ በርሳችን ትስስር ስናደርግ ያንን ከዚህ በፊት ወደኋላ የቀረውን የሴቱን ቁጥር የመጨመር እድል ይኖረዋል። ሌላኛዋንም ደግሞ አፕሪሼት እያደረግን በተለይ ስራ ጀማሪዎችን እኛ ራሳችን ሴቶች ውስጥ ምን አድርገናል፣ እኛ ትንሽ እድሉን ካገኘን ሌሎችን ይዘን ለመነሳት ምን አድርገናል እና እሱ ላይ መሰራት አለበት። በከተሞች አካባቢ የራሳቸውን ስራ ለመፍጠርና ገቢያቸውን ለማሳደግ የሚጥሩ ሴቶች አሁን እምርታ እያሳዩ ስለመሆኑ አይካድም የሚሉት ደግሞ ከ20 ዓመታት በላይ የኢኮኖሚክስ ትምህርትን በማስተማርና በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ ያገለገሉት ወይዘሮ ዝናይ ሰለሞን ናቸው። ትልቁን ቁጥር የሚይዙ ሴቶች በገጠር እንደመገኘታቸው መጠን ሰፊውን ቁጥር ተሳታፊና ተጠቃሚ የሚያደርጉ መርሃ ግብሮች የግድ አስፈላጊ ናቸው ይላሉ። ከቁጥራቸው አንጻር በርካታ ሴቶች ይህንን በዚህ ደረጃ ላይ ገና እየተፍጨረጨሩም ያሉበትና እድሉንም እያላገኙ አሉ። በተለይ የኛ ማህበረሰብ ደግሞ በአብዛኛው ያው በገጠር የሚኖር ማህበረሰብ ነው ያለንና ከዛ አንጻር ሲናየው እንግዲህ በገጠር ያሉ ሴቶች እንዲህ አይነት እድሎችን አግኝተው ወደዚህ ደረጃ እንዲመጡ ገና መሰራት ያለባቸው ስራዎችም አሉ፣ ጋፖችም አሉ። የተለያዩ እንትን ጉዳዮችን ማንሳት እንችላለን። ያው ሴቶች በዚህ በስራ ፈጠራ ስራ በተለይ የድህነትን ለመቅረፍና የራሳቸውን ህይወት ሆነ የቤተሰቦቻቸውን ህይወት ለመለወቅ የሆነ ሆኖ በጎ በጎን ወስደን የቀሩትን ለባለ ጉዳዮች ትተን ሴቶች በኢኮኖሚ ውስጥ የሚኖራቸውን ድርሻና ተጠቃሚነትን ለማረጋገጥ ትኩረት ሊሰጥባቸው ይገባል የተባሉ ጉዳዮችን ግን ለአጠቃላዩ የህብረተሰብ ክፍል ትተን የዕለቱን ዝግጅታችንን እንቋጭ።
ሰላም ጤና ይስጥልን አድማጮች። ከቅርብ ጊዜ ወዲህ ወጣ አንድ የተባበሩት መንግስታት መረጃ እንደሚያሳየው ዓለማችን በተፈጥሮ ሳይንስ፣ በምህንድስናና በቴክኖሎጂ ዘርፍ ምርምር ላይ የሚሳተፉ እንዲሁም በሙያው የተሰማሩ ሴቶች ከወንዶች ጋር ሲነጻጸር ከ30% በታች ነው። በኢትዮጵያ ደግሞ ወደ 8% አካባቢ ነው። የሴቶች ተሳትፎ አሁንም ድረስ በዚህ መልኩ ዝቅተኛ በሆነበት ፕሮፌሰር ያለም ጻይ መኮንን ግን ከአመታት በፊት በዚህ የሳይንስ መስክ በኢትዮጵያ ለመጀመሪያ ጊዜ የፕሮፌሰርነት ማዕረግ ያገኙ ፋናውጊ መምህርና ተመራማሪ ናቸው። ከልጅነታቸው ጀምሮ የማንበብና የመማር ፍላጎታቸው ከፍተኛ እንደነበር የሚናገሩት ፕሮፌሰሯ የአንደኛና የሁለተኛ ደረጃ ትምህርታቸውን በሚከታተሉበት ወቅትም ለተፈጥሮ ሳይንስ ትምህርቶች የነበራቸው ፍላጎት ከፍተኛ ነበር። መሰረታዊ ጉዳይ ስለተሟላልኝ እኔን ክፍት አድርጌ ማየት ችዬ ይሆናል ማለት በቤተሰቦቼ ትምህርት ቤት በጊዜ ስቅላኩኝ ትምህርት ወደድኩ። የሚቀጥለው ምንድን ነው እያልኩኝ በዛው መስመር ሄድኩኝ እና የሳይንስ መምህራኖችን ጥሩ ያስተምሩኝ ነበር መሰለኝ። ያ ወደ ዝንባሌ ወደ ሳይንስ ሆነ። በአጠቃላይ የተፈጥሮ ሳይንስ ያው እኔ በተማርኩበት ዘመን ሁለተኛ ደረጃ ትምህርትን ጨርሼ ሁሉንም ነበር የምንማረው እና በዛ መልኩ ፍላጎት ስለነበረ ከዛም ወደ ዩኒቨርሲቲ ስገባ የተፈጥሮ ሳይንስ ወደድኩት። ምንም እንኳ እርሳቸው በተማሩበት የቀዳማዊ ኃይለ ሥላሴ ዘመን መጽሐፍትና ቤተ መጽሐፍት ብርቅ ቢሆንም በያጋጣሚው የሚያገኙአቸውን መጽሐፍት በማንበብና ከመምህራን የሚያገኙትን ዕውቀት በመጠቀም በሂሳብና በተፈጥሮ ሳይንስ የተሻለ ዕውቀት ለመጨበጥ ሞክረዋል። ያ በመሆኑ የተፈጥሮ ሳይንስ ዘርፍ ይቅርና የሴቶች የትምህርት ተሳትፎ በቅጡ ባልዳበረበት በዚያ ወቅት የሁለተኛ ደረጃ ትምህርታቸውን በከፍተኛ ውጤት አጠናቀው በ1964 ዓ.ም የአዲስ አበባ ዩኒቨርሲቲን የሥነ ሕይወት ትምህርት ክፍል በወጣትነት ዕድሜያቸው ተቀላቀሉ። የመጨረሻ ዓመት ተማሪ ያሉም የደርግ መንግሥት የዕውቀትና የሥራ ዘመቻ በሚል የዩኒቨርሲቲ ተማሪዎችን ወደ ገጠር እንዲዘምቱ ያደርግ ስለነበር በዚህ የተነሳ ትምህርታቸውን ያጠናቀቁት ከሶስት የዘመቻ ዓመታት በኋላ ነበር። በዚህ ሁኔታ የመጀመሪያና የሁለተኛ ዲግሪያቸውን በስነ ሕይወት የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ፣ የዶክትሬት ዲግሪያቸውን ደግሞ በሰው ልጆች የሰውነት ውቅር በጎርጎሪያኑ በ1992 ዓ.ም ከጀርመኑ ሃይድልበርግ ዩኒቨርሲቲ አግኝተዋል። ያው እዚህ በነበረው ስርዓት በደርግ ጊዜ ሁለተኛ ዲግሪ ከሶስተኛ ዲግሪ የነበረ ጀርመን ሀገር ስኮላርሽፕ ነበር። የጋዶ ግልጽ አካደሚክ ከፍታሽ ዲንሽ እና ጀርመን ሀገር ዩኒቨርሲቲ ሃይደልበርግ መጣሁ። ጀርመንኛ ተማርኩ። ማን ሆኑ ከዛ ህይወቴ በሙሉ በጀርመኖች የምርምር ሲስተም ውስጥ ያለውን ድል ሁሉ እየሞከርኩኝ በራሴም ለወጣት ተመራማሪዎች ሴቶች ወንዶችም ምክር እየሰጠው ያለው። የዶክትሬት ዲግሪያቸውን ከያዙ በኋላ ወደ ሀገራቸው ተመልሰው በአዲስ አበባ ዩኒቨርሲቲ ማስተማር የቀጠሉ ሲሆን በጎርጎሪያኑ 2009 ዓ.ም በሰው ልጆች የህዋስና የሰውነት ውቅር ላይ በኢትዮጵያ የመጀመሪያዋ ሴት ፕሮፌሰር ለመሆን በቅተዋል። ፕሮፌሰር ያለም ጻይ መኮንን ትውልዳቸው አሰላ፣ እድገታቸው በአዲስ አበባ ከተማ ቢሆንም በአባታቸው የሥራ ጠባይ የተነሳ በተለያዩ ቦታዎች ተዘዋውረዋል። በዚህ ሁኔታ በልጅነት እድሜያቸው የተለያዩ አካባቢዎችን መመልከታቸው ማህበረሰቡ ለመድኃኒትና ለምግብነት የሚጠቀምባቸው ሀገር በቀል እጽዋት ላይ ምርምር የማድረግ ፍላጎት አሳድሮባቸዋል። ላለፉት 20 ዓመታትም በዚሁ ምርምር ላይ እንዲዘልቁ አድርጓቸዋል። በመድኃኒትነትና ምግብነትም ጠብታ አላቸው የሚባሉትን እጽዋት ከኢትዮጵያ ከተለያዩ ቦታ በተለይ በደቡብ ኢትዮጵያ ተሰሜንም ላለፉት 20 ዓመታት እንግዲህ ከተማሪዎች ጋር ከተመራማሪዎች ባልደረቦች ጋር ሆነ የማህበረሰቡን እውቀት የተመረኮዘ ምርምር ነው የምናካሄድ። እነሱ ለምሳሌ ምን ይሉናል? ይህን ቅጠል በጭሳም ትኩሳት ሲይዘን ወባ ሲይዘን እንጠጣዋለን ይሉናል። እንግዲህ ከእነሱ የምናመጣው እኛ በሳይንሳዊ ዘዴ ያምጡታል ይሄ ነገር በእርግጥ ወባ ረስቷቸዋል የሚለውን እንግዲህ በቤተ ሙከራዎች የተለያዩ ስርዓት የምርምር ስርዓት ዘርግተን ነው የምንሰራው። ፕሮፌሰሯ የሕክምናና የአመጋገብ ዋጋ ባላቸው እጽዋት በእጽዋት ተዋጽኦችና ቫይታሚኖች በሰዎች ህዋስና የሰውነት ውቅር ላይ እንዲሁም ደህንነቱ የተጠበቀ የተፈጥሮ ሀብትና ዘላቂ አጠቃቀምን ማሳደግ ላይ ያተኮሩ ከመቶ በላይ ሳይንሳዊ ጽሑፎችን ያሳተሙ ከፍተኛ ተመራማሪ ናቸው።
ባለፉት 36 ዓመታት ባስተማሩበት የአዲስ አበባ ዩኒቨርሲቲም በርካታ ተመራማሪ ወጣቶችን አፍርተዋል። ከማስተማርና የምርምር ስራቸው በተጨማሪም በአሁኑ ወቅት የዩኒቨርሲቲው የስነ ህይወትና የበሽታዎች ምርምር ትምህርት ክፍልና የተፈጥሮ ሳይንስ ኮሌጅ ስርዓተ ጾታ ኃላፊ ናቸው። ከዚህ አኳያ ምንም እንኳ ቁጥራቸው በቂ ባይሆንም የተፈጥሮ ሳይንስ ዘርፍ ለሴቶች ከባድ ነው የሚለውን አባባል ሰብረው ወደ ትምህርት ክፍሉ የሚመጡ ሴት ተማሪዎች ቁጥር እየጨመረ መምጣቱንም ይገልጻሉ። አሁን ባለፉት በቅርብ ዓመታት የተለያየ የወንድ ተፈጥሮ ሳይንስ ትምህርቶች በፍላጎት ገብተው በጣም በጥሩ ውጤት ተመርቀው ሄዱ የወጡ ተማሪዎች በጣም ጎበዞች፣ ግን ወጣት ነው የሚቆጠረው። ያ ነው ችግሩ እንጂ ከበፊት ዘመን አሁን የሳይንስ ትምህርት ፍላጎት ኖሯቸው የፈለገው ነገር ቢባል ይሄ ላንቺ አይሆንሽም ይቀብሻል የሚለውን ሳይሰሙ ከኢትዮጵያ ከተለያየ ቦታ ሁሉ የመጡ በጣም የሚደንቅ ነው። እና ያ ፍላጎታቸው ገፍቷቸው እኔ ልክ እኔ እንዳልኩት እኔ ልጅ ሆኝ ማንም ጥሩ ነው መጥፎ ነው ሳይለኝ፣ ግን ፍላጎቴ ገፍቶኝ ውስጤ ሆኖ በተፈጥሮ ሳይንስ መስክ እንደገፋሁት ሁሉ አሁንም አሉ። እና ትንሽ ተስፋ ያለው ይመስለኛል። በቤተ ሙከራ በሚደረጉ የምርምር ስራዎችም ሴቶች የበለጠ ጠንቃቃ መሆናቸውን ያስረዳሉ። የሳይንስ ስራ በተለይ በቤተ ሙከራ በላብራቶሪ የሚሰራ ጥንቃቄ ይጠይቃል፣ ትዕግስት ይጠይቃል። ስለዚህ ሴቶች የያዙትን ነገር የረጋ ብለው በቤተ ሙከራ እንዳይዋቸው ይጠነቀቃሉ። እና እኔ እንደማየው አሁን ወጣት ሴቶች ተማሪዎችን ጎበዝ ተማሪዎች ግን እየተማሩ ያሉ ጨርሰውም ሶስተኛ ዲግሪያቸውን ሊያዙ ያማከርኳቸው ሴቶች በጣም ጎበዞች እና ደግሞ ከጥቂት አመታት በኋላ እነሱ በአካዳሚክ ራንክም ቢደርስ ከፕሮፌሰር ልበኝ እንደሚደርሱ ምንም ጥርጥር የለኝም። ስለሆነም በመስኩ እያበረከቷቸው ላሉ ስራዎቻቸውም ከተለያዩ ተቋማት በርካታ ሽልማቶችን አግኝተዋል። ከነዚህም ውስጥ የአዲስ አበባ ዩኒቨርሲቲ ዓለም አቀፍ የወርቅ ሜዳሊያና የሰርተፊኬት ሽልማት፣ ከዓለም አቀፉ የገጠር መልሶ ግንባታ ተቋም የላቀ ስኬት ሽልማትና የጀርመኑ አሌክሳንደር ፎን ሁምቦልት ፋውንዴሽን ሽልማት ጥቂቶቹ ናቸው። ከጎርጎሪያኑ 1999 ዓ.ም ጀምሮም የኒውዮርክ የሳይንስ አካዳሚና የጀርመን የሃይደልበርግ ዩኒቨርሲቲ የሳይንስ አካዳሚ አባል ናቸው። ከጎርጎሪያኑ 2005 እስከ 2007 ዓ.ም በአፍሪቃ ከሰሃራ በታች ላሉ የቀጠናው ሀገሮች የዓለም አቀፍ የግብርና ሳይንስና ቴክኖሎጂ ልማት ዋና ጸሐፊና አስተባባሪ ሆነው ሰርተዋል። የኢትዮጵያ ሳይንስ አካዳሚ መስራችና የቦርድ አባልም ናቸው። ያም ሆኖ ለትምህርት ያላቸው ፍላጎት ከፍተኛ በመሆኑ ችግሮችን እንዲቋቋሙ ቢያደርጋቸውም የተጓዙበት መንገድ ግን ቀላል እንዳልነበረ ያስረዳሉ። ፍላጎት ብቻ ውጤታማ አያደርግም። ችግሮች ይገጥማሉ። የሚገጥሙት ችግሮች አንደኛ በቤተሰብ አካባቢ ኃላፊነት አለ። በኃላፊነትንም ወስጄ ስለሆነ ልጆችም ልጄ ስለሆነ ትምህርት ሲማሩ የነበረው በተለይ ከፍተኛ ትምህርት ማዛ እንግዲህ ትንሽ ድጋፍ አለ። ግን በሌላ ህብረተሰብ አካባቢ እንዴት ነው እንደ ትምህርት አይበቃም ወይ የሴት ልጅ ትምህርት አይበቃም የሚል አሳሰብ አለ። ከዛ በአሻገር ደግሞ ያው የሰዎች በባህል ተሳሰብ ገና ስለሆነ እኛ ህብረተሰብ ስራዎች እንዳይካሄዱ በቀጥታ መንገድ ሳይሆን በተዘዋዋሪ መንገድ ስራዎች እንዳይቀላጠፉ፣ የምርምሩ ሂደት እንዳይቀላጠፉ የሚሆን የሚገጥም አለ። በሲስተም በኢንስቲትዩሽን ሲስተም ተስፋ ሊያስቆርጥ ይችላል። ያ ነገር አለ። በቀጥታ ይህን ስራ እኮ አትስሩ ብሎ የሚመጣ ፈተናዎቹ እንዳልኩት በኢንስቲትዩሽን በስርዓት ጥሩ አለ።